በዚህ በነበረው አውደውጊያ የአማራ ልዩ ኃይል፣ የፌደራል ፖሊስ፣ የአየር ኃይል፣ መከላከያ የሚባሉ ልዩ ልዩ ክፍሎች ልዩ ልዩ መጠሪያ ያላቸው ልዩ ልዩ ዩኒፎርም የለበሱ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነጻነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም አንድነትና ህልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረቁ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸው የማናቃቸው ይኖራሉ። ብዙ አርሶ አደሮች፣ ብዙ ሴትና ወንድ የኢትዮጵያ ልጆች በዚያ ሁኔታ ውስጥ ከፍተኛ ተጋድሎ አድርገዋል። የዛሬው ሽልማት ሀገራቸውን ለሚወዱ ለሁሉም ኢትዮጵያውያን የዛሬው ሽልማት በዚያ ሁኔታ ውስጥ በእውቀት፣ በገንዘብ፣ በጉልበት፣ በደም እንዲሁም በሕይወት ዋጋ ለከፈሉ ሁሉ ማስታወሻ ስለሚሆን ምናልባት የተዘነጉ ግለሰቦች ካሉ በዚሁ አጋጣሚ ሽልማቱ እነሱን የሚመለከትና የጋራ ሽልማት መሆኑን እያስታወስ እንኳን ደስ ያላችሁ። አንድነታችን ይጠበቅ። ሰላም በሁላችን እጅ እንደሚገኝና ስም የኢትዮጵያን ህልውና ለማስጠበቅ ዛሬም እንደ ትናንቱ እንደ ጀግኖች አባቶቻችን በጋራ መቆም የምንችል እንሆን። ነገር ግን የኢትዮጵያ ነጻነት፣ የኢትዮጵያ ብልጽግና፣ የኢትዮጵያ ካለችበት ሁኔታ ወደሚልቀው የብልጽግና ማማ የምታደርገው ጉዞ አይቀሬ መሆኑንና ለማንም የማይደናቀፍ መሆኑን ተገንዝበን በህብረት ትልቋን ሀገራችንን እንድንገነባ አደራ እላችኋለሁ። አመሰግናለሁ። የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ እንደዚሁም የዕለቱ ተሸላሚዎች እንኳን አሸንፋችሁ ለመሸለም ለመታወስ እና ሌሎችን ምሳሌና አርአያ ለመሆን አበቃችሁ ለማለት ፈልጋለሁ። ጀግናን ማክበር፣ ጀግናን ማወደስ ጥሩ ባህል ነው። ጀግኖች በችግር ጊዜ በክፉ ቀን ህይወታቸው፣ ደማቸው፣ አጥንታቸው እንዲሁም እውቀታቸውን፣ ገንዘባቸውን ሰውተው ነፃነታችንን የሚሰጡ ከብዙዎች በጥቂት የሚገኙ ልዩ ሰዎች ስለሆኑ እነርሱ በዚያ በጨለማ ወቅት ብርሃን ለመሆን ራሳቸውን ከሰጡ እኛ ደግሞ ዛሬ እነሱን በማስታወስ በማወደስ በማመስገን ለሌሎች አርአያ እንዲሆኑ ማድረግ መታደል ነውና ለእኛም ለእነሱም እንኳን ደስ ያላችሁ ማለት ፈልጋለሁ። በአንድ ወቅት በአንዲት አነስተኛ ሀገር በብዙ ጠላቶች በተከበበች ሀገር የሚሰራ የታንክ ፋብሪካ ነበር። ይህ የታንክ ፋብሪካ በጎረቤቶቹ ሁሉ የሚታወቅ እና ምርቱም ለገበያ የሚውል ነበር። ያቺ ትንሽ ሀገር ጠላት ከግራ ከቀኝ እየከበባት ሲመጣ ምናልባት ጥቃት የደረሰብኝ እንደሆነ ይህ ፋብሪካ ይወድማል፣ ይጠፋል የሚል ስጋት ስላደረባቸው የዚያ ትንሽ ሀገር መሪዎች ፋብሪካውን ይበትኑታል። ጎማውን አንድ ዞን፣ ሞተሩን ሌላ ዞን፣ እንዲሁም መተኮሻውን፣ ግብዓት የሚሆኑ ስፔር ፓርቶችን በሙሉ በተንተን አድርገው ለየብቻ መስራት ይጀምራሉ። እነዚያ ጠላቶች አንድ ቦታ ያቁት የነበረው ፋብሪካ ሲበተንና ሲጠፋ ያ ፋብሪካ ወዴት ሄደ የሚል ጥያቄ ያነሳል።
እና ለአንድ ጥያቄ ብዙ መልስ የሚሰጥበት ሀገር ነበርና ግማሹ በሃይማኖት ተከፋፍለው ፋብሪካው ተዘግቷል ሌላው በብሔር ተከፋፍለው ፋብሪካውን ሽጠውታል ሌላውም በትርፍ ስላልተግባቡ ፋብሪካው መቀጠል አልቻለም የሚል ወሬ በስፋት ይነገራል ይህን የሰሙ ጎረቤቶች ፋብሪካው ከሌለማ ታንኩ ከሌለማ አሁን ነው ሄዶ ያንን ትንሽ አገር ማንበርከክ ማስገዛት የሚቻለው ብለው ወደዛች አገር የማጥቃት ጉዞ ይጀምራል ማጥቃት ሲጀምሩ ከየዞኑ ከየመንደሩ ታንክ ይተኮስ ጀመር ከሁሉም ዞኖች ይተኮሳል የሚተኮሰው ግን ጠላት ላይ እና ጠላት ተወራብዶ ጠፋ ያለው ታንክ ከወዴት እንዲህ ተባስቶ መጣ ተዘግቷል የተባለው ፋብሪካስ እንዲህ ምን ቢያደርግ ነው ከሁሉም አቅጣጫ የሚደበድበን የሚል ጥያቄ በአንክሮ ያነሳል እና ከሚጠቃው ትንሽ አገር የነበሩ አንድ ሰው ሰሜን ላይ ቢቀመጥ ደቡብ ላይ ቢመጣ ምስራቅ ላይ ቢመሽግ ምዕራብ ላይ ቢወጣ ለዓላማው ከሰራ የድርሻውን አውቆ አንጓው ቢለያይም አንድ ነው ሸንበቆ አሉት ይባላል እናም ዛሬ ጠላቶቻችን ሸንበቆ አንድ መሆኑን መገንዘብ ስላልቻሉ ጊዜው አሁን ነው ተከፋፍለዋል በሃይማኖት በብሔር በፖለቲካ በጾታ በሀብት ሲሉ ይደመጣል ለእነዚህ ወገኖች ያለኝ መልእክት ኢትዮጵያ ከዚህ ቀደምም በሃይማኖት በባህል በቋንቋና በፍላጎቶች የሚለያዩ ሰዎች ነበሯት ነገር ግን ባልቻ ባለብሶ በላይ ዘለቀ አሉላ አባረጋ አብዲሳ አጋ ዑመር ሰመተ በቋንቋ ስለሚግባቡ ሳይሆን በኢትዮጵያዊነት ስለሚግባቡ ለኢትዮጵያ ህልውና በጋራ ተሰልፈው ነፃ ሀገር እንዳስረከቡን ሁሉ ዛሬም ከእያንዳንዱ ክልል ከእያንዳንዱ ሃይማኖት በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ ህልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ህልውናችንን የምናስከብር መሆናችን ከታሪክም ከትናንትናው ድላችንም ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ።